ሀይ ባይል ነኝ ከኦብሊክቲክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የማስተምራችሁ ስለ ቱ ስቴፕ ቬሪፊኬሽን ነው። ቱ ስቴፕ ቬሪፊኬሽን በጣም ምርጥ ሴኩሪቲ ነው። የሚጠቅማችሁ ስልካችሁ ከእናንተ ሌላ ሰው ፓስዋርዱን አግኝቶ ምናምን ፌስቡክ ላይም ሊሆን ይችላል፣ ዋትስአፕ ላይም፣ የተለያዩ እንትኖች ላይም፣ ኢሞ ላይ ሳይሆን ቴሌግራም ላይ ምናምን ለመግባት ቢፈልግ የግዴታ ሁለተኛ ሴኩሪቲኬሽን ይጠይቀዋል። ለምሳሌ ኢሜይል ላይ ዩዘርኔም እና ፓስዋርዱን ቢያውቀው የአንድ ሰው ፓስዋርድ ቢያውቅ መግባት አይችልም ማለት ነው። ፓስዋርድ ካስገባ በኋላ ሌላ ሁለተኛ ነገር ይጠይቀዋል ማለት ነው። እና ዛሬ የማሳያችሁ የዋትስአፕን ነው። ቱ ስቴፕ ቬሪፊኬሽን ማሳያችሁ። ሰሞኑን የዩቱብ ቻናሎች ሀክ እየተደረጉ ነው እንደሰማው ከሆነ ሶዛት ይሄ ቱ ስቴፕ ቬሪፊኬሽን ጂሜይል ላይም አለ። እንዴት አፕላይ እንደምታደርጉት በሚቀጥለው ቱቶሪያል አሳያችኋለሁ። ዋትስአፕ ላይ ግን ያለውን አብረን እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ ላይክ አድርጉ። ላይክ ስታደርጉ አዳዲስ ሰዎች ጋር ይደርሳል። ሶ በመጀመሪያ የምናደርገው ዋትስአፓችን ነው የምንከፍተው። ዋትስአፓችን እንደከፈትን ጥግ ላይ ሶስት ዶቷ ላይ ቀስቷ ምልክት ላይ እሷ ላይ ክሊክ እናደርጋለን። ከዛ እዚህ ጋር እንደዚህ ይመጣልናል። የመጨረሻው ላይ ሴቲንግ የሚለው ላይ እሱ ላይ ክሊክ ታደርጋላችሁ። ከዛ በኋላ የመጀመሪያው ላይ አካውንት የሚላለ አካውንት የሚለው ላይ ክሊክ ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር ሶስተኛው ላይ ቱ ስቴፕ ቬሪፊኬሽን የሚላለ እሱ ነው ክሊክ የምናደርገው ቦክስ ውስጥ ያለው። ከዛም ቱ ስቴፕ ቬሪፊኬሽን ይሄ ይመጣል። ከታች ኢነብል የምትላለች በአረንጓዴ ኢነብል የምትላለች እሷ ላይ ክሊክ ታደርጋላችሁ ቀስቶ የምታሳየው ላይ። ከዛ በኋላ አሁን እዚህ ጋር ፒን ነው የሚጠይቀን። ፒን ቁጥር ነው ሰው ስድስት ዲጂት ነው የምታስገቡት። እኔ ለዚህ ቪዲዮ ዝም ብዬ 1 2 3 4 5 6 ብዬ አስገባለሁ። ከዛን አሁንም ድጋሚ ደግመዋለሁ ማለት ነው። ከዛ አሁን ኢሜይል ይጠይቀኛል ማለት ነው። ኢሜይልን አስገባለሁ እና ይሄ ኢሜይል የሚጠቅማችሁ ሪከቨር ለማድረግ ነው። ያው ስኪፕን ማለት ትችላላችሁ፣ ማሳለፍ። እዚህ ጋር ስኪፕ የምትላለች እሷ ነክታችሁ ማሳለፍ ትችላላችሁ። ከዛ ኔክስት ነው የምንለው። ኢሜይል ካስገባን በኋላ ከታች ኔክስት የምትላለች። ከዛን አሁንም ድጋሚ ድገሙ ነው የሚለው። አሁንም ድጋሚ ያስገባለሁ ኢሜይል። ኢሜይልን ካስገባው በኋላ ከታች ሴቭ የሚል አለ። ድጋሚ ነው ያን ኢሜይል ደግማችሁ እዚህ ጋር ሁለተኛ ጊዜ ሲጠይቃችሁ ታስገቡና ከታች ሴቭ የሚል አለ። እሱ ላይ ነው ክሊክ የምታደርጉት። አሁን ጨረሳችሁ ማለት ነው። አሁን አልቋል። እዚህ ጋር ከታች ደን የምትል መታለች። እሷን ደን ትሉታላችሁ ማለት ነው። አሁን አልቋል ማለት ነው። ስለዚህ ወደኋላ እንመለሳለን እና አሁን የቱ ስቴፕ ቬሪፊኬሽን ጥቅም ነው የምታዩት። አሁን እዚህ ጋር አስክድ አርግቶኛል፣ ጠይቆኛል። ስለዚህ አስገባለሁ ማለት ነው። እዛን ቨሪፋይ አርግቶኛል ማለት ነው። ኮዱን ካስገባው በኋላ አሁን ምንድነው የምናደርገው? ይሰራል አይሰራም የሚለውን ቼክ የምናደርገው። ሶ አሁን አፑን አጥፍቼዋለሁ። ካጠፋሁት በኋላ ዋትስአፕን ከፍታለሁ። አጥፍቼ ድጋሚ ጭኛው ነው መስራትና ለመስራቱን ያው ቼክ እናደርጋለን ማለት ነው። አሁን በዚህ ስልክ ቁጥር የከፈትኩትን ቱ ስቴፕ ቬሪፊኬሽን ያያያዝኩትን ስልክ ቁጥር ከትቼ ይህንን ዋትስአፕ ከፍተዋለሁ። ስከፍተው ቱ ስቴፕ ቬሪፊኬሽን መጠየቅ አለበት ማለት ነው። ሌላ አሁን ያን ያስገባሁትን ፓስዋርድ መጠየቅ አለበት ማለት ነው። አሁን ስልክ ቁጥሬን አስገብቼ ቨሪፋይ ላርክ። ከዛን ስልኬን ካስገባው በኋላ ኔክስት ለዋለሁ። ከታች አለ ኔክስት፣ ኔክስት ለዋለሁ። አሁን ቨሪፋይ ያረገኝና ወደ ውስጥ ስገባ ቱ ስቴፕ ቬሪፊኬሽን መጠየቅ አለበት ማለት ነው። ሶ እንደዚህ ሲመጣ ኦኬ ብዬ አልፈዋለሁ። አሁን አንዴ ቨሪፋይ እስከሚያደርግ ነው ስልኬ ላይ ኤስኤምኤስ ልኮ ምናምን እስከሚጨርስ ነው። ኤስኤምኤሱ ይግባና ሶ አሁን ኤስኤምኤሱ ገብቶ ቨሪፋይ ያደረገ ማለት ነው። ይኸው እንደምታየው ቱ ስቴፕ ቬሪፊኬሽን ይላል። ዚስ አካውንት ኢስ ፕሮቴክትድ ባይ ቱ ስቴፕ ቬሪፊኬሽን፣ ኢንተር ዘ ፒን ዩ ክሬትድ ዌን ዩ ሴት አፕ ቱ ስቴፕ ቬሪፊኬሽን ይላል። ፒኑን አስገባ ነው የሚለው። ስለዚህ ይህን ፒን ካላወቃችሁ በስተቀር ይህንን ዋትስአፕ አካውንት መክፈት አችሉም። ስልክ ቁጥራችሁ እጃችሁ ላይ ቢሆን ስልኩ በሰውየው እጅ ኖሮ የዚህም ፒን ካላወቀ ግዴታ ፒኑን ማወቅ አለበት ማለት ነው። ካልሆነ ደግሞ የዚህ የያዝንበት ሪከቨሪ ኢሜል አላ ኢሜሉ እስከ ፓስወርዱ ማወቅ አለበት ይህንን ዋትስአፕ ለመክፈት ማለት ነው። ስለዚህ ዛሬ ያስተማርካችሁ ቱ ስቴፕ ቬሪፊኬሽን ነው። ጂሜል ላይ አለ፣ ቴሌግራም ላይ አለ፣ ትዊተር ላይ አለ፣ ኢንስታግራም ላይ አለ፣ ሌሎች ሶሻል ሚዲያ ፌስቡክ ላይም አለ እና ተጠቀሙት። በጣም ገራሚ ፊቸር ነው ቱ ስቴፕ ቬሪፊኬሽን። ሀክ አትደረጉም ይህን ስትጠቀሙ። በጂሜልም አሳያችኋለሁ በሚቀጥሉት ቱቶሪያሎች። ሶ አሁን ፒኑን ላስገባ። ፒኑን ሳስገባ ይሰራል ማለት ነው። አያችሁታ? ፒኑ ሲገባ ሰራ ማለት ነው። አሁን ይገባል ወደ ውስጥ ቨሪፋይ ያደረግና ማለት ነው። እንደዚህ ይከላከልላችኋል ማለት ነው። በጣም ጠቃሚ ነው ቱ ስቴፕ ቬሪፊኬሽን እና ዋትስአፓችሁን ያው ይከፍትላችኋል። እንደምታዩት ያው ስም ምናምን ጠይቆኛል። እንደዚህ መጨረስ ትችላላችሁ ማለት ነው።
ስለተከታተላችሁኝ በጣም አመሰግናለሁ።